ስለ ኢየሱስም ወንጌል ስለ ልጁ ነው ስለ ኢየሱስም ወንጌል ስለ ልጁ ነው ስለ ኢየሱስም ወንጌል ስለ ልጁ ነው ስለ ኢየሱስ ወንጌል ስለማን ነው ወንጌል ስለ ልጁ ነው ስለ ኢየሱስ ወንጌል ስለ ልጁ ነው ስለ ኢየሱስ ኦ ወንጌል ስለ ልጁ ነው ስለ ኢየሱስ ወንጌል ስለ ልጁ ነው ስለ ኢየሱስ ወንጌል ስለማን ነው ወንጌል ስለ ልጁ ነው ስለ ኢየሱስ ወንጌል ስለ ልጁ ነው ስለ ኢየሱስ ኢየሱስ ነው ዋና ኢየሱስ ኢየሱስ ነው ዋና ኢየሱስ ኢየሱስ ነው ዋና ኢየሱስ ኢየሱስ ነው ዋና የኔ ንጉስ አያኬ አባባሼ ኢየሱስ ነው ዋና ኢየሱስ ኢየሱስ ነው ዋና እርግጠኛ የሆነ ሰው ሃሌሉያ ኢየሱስ ነው ዋና ኢየሱስ ኢየሱስ ነው ዋና ኢየሱስ ወንጌል ስለ ልጁ ነው ስለ ኢየሱስ ወንጌል ስለ ልጁ ነው ስለ ኢየሱስ አንድ ወሬ አለኝ እኔ ወንጌል ስለ ልጁ ነው ስለ ኢየሱስ አያያያያ ወንጌል ስለ ልጁ ነው ስለ ኢየሱስ ኢየሱስዬ ኢየሱስ ነው ዋና ኢየሱስ ኢየሱስ ነው ዋና ኢየሱስ ኢየሱስ ነው ዋና ኢየሱስ ኢየሱስ ነው ማን ነው በሕይወታችሁ ላይ ዋና ሆኖ የተሾመ ማን ነው ኢየሱስ ነው ዋና ኢየሱስ ኢየሱስ ነው ዋና አያኬላ ባራሺና ማዛላቦስ ኢየሱስ ነው ዋና ኢየሱስ ኢየሱስ ነው ዋና አቤት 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 ተገልጦልኛል አንዱነት ኢየሱስ ብቻ ነው የዘላለም ሕይወት ተገልጦልኛል አንዱነት ኢየሱስ ብቻ ነው የዓለም መድኃኒት ተገልጦልኛል አንዱነት ኢየሱስ ብቻ ነው የዘላለም ሕይወት ተገልጦልኛል አንዱነት ኢየሱስ ብቻ ነው የዘላለም ሕይወት ኢየሱስ ነው ዋና ኢየሱስ ኢየሱስ ነው ዋና ኢየሱስ ኢየሱስ ነው ዋና ኢየሱስ ኢየሱስ ነው አያያያ ኢየሱስ ነው ዋና ኢየሱስ ኢየሱስ ነው ዋና ሃሌሉያ ዛሬ በሕይወታችን ላይ በኑሯችን በቤታችን በአገልግሎታችን በትዳራችን ላይ
ዋናነን ብለው ሳንሾማቸው የተሾሙ ነገሮች ሁሉ ይወድቃሉ ስፍራ ይለቃሉ በደንብ ጩና አሜን በሉኛ የቤተ ክርስቲያን ዋናው ኢየሱስ ነው የህይወታችን ዋና ኢየሱስ ነው የአገልግሎታችን ዋና ኢየሱስ ነው የእምነታችን ጅማሬና ፍጻሜ ኢየሱስ ነው ጩና አንድ ጊዜ ኢየሱስ ነው ዋና በሉ ጆቻቹ ከፍ ይበሉ ከኔ ጋር በሉት ኢየሱስ ነው ዋና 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 እጃችሁ ላይ ያለው ወንጌል እንደዚህ ነው የሚወራው ወንጌል ስለ ልጁ ነው ስለ ኢየሱስ ወንጌል ስለ ልጁ ነው ስለ ኢየሱስ ወንጌል ማን ነው ወንጌል ስለ ልጁ ነው ስለ ኢየሱስ አባካባይስ ወንጌል ስለ ልጁ ነው ስለ ኢየሱስ ኢየሱስ ነው ዋና ኢየሱስ ነው ዋና ኢየሱስ ነው ዋና ኢየሱስ ነው ተስፋ በቀረጥንበት ሰዓት ህይወት ባስጠላን ሰዓት ሞትን በናፈቅንበት ሰዓት ደሙን አፍሶ ደርሶ ያዳነን ኢየሱስ ነው ተስፋ ቢስ ነበርኩኝ ሊያወጣኝ ሲመጣ ግን እሱ ነገረኝ ነፃ እንደም ወጣን ከዚያማ sana kibruse tinsalam damule nafsu adani tasfabis nabarku enen leawatan simata kinesu ነገረኝ ነፃም ደም ወጣ ከዚያማ አነሳና ክብሩን ሰጠኝ ሰላም ልጁ ለኔ ልጎ አወጣኝ ደሙ ለኔ ደሙ ለኔ ልጎ አወጣኝ ደሙ ለኔ
ታዲያ እኔ አሁን ኢየሱስ ዋና ነው ብዬ በዘምር አያምርብኝ? ኢየሱስ ነው ዋና ኢየሱስ ነው ዋና ኢየሱስ ነው ዋና ኢየሱስ ኢየሱስ ነው ምክንያት እኮ ስላለኝ ነው ወዳጆቼ ዎ ኢየሱስ ነው ዋና ኢየሱስ ኢየሱስ ነው ዋና ፊቱን ብፈልግ ደጁን ብጠና አትዘም ብሎ አታልቅስ ብሎ ያረገኝ ቀና ዛሬም የሙጥኝ እሱን እላለሁ የኔስ አቅሜ የኔስ ጉልበቴ የኔስ ብርታቴ ጌታ እግዚአብሔር ነው። ካለው ተወለድ ወይ ካለው ተጠጋ የሚለው ተረት መች ይገባኛል? ኢየሱስ ካለ ክብር እንዳለ ኢየሱስ ካለ ኃይል እንዳለ ኢየሱስ አለ ለምጫዋቹ አንተ ኢየሱስ አላትሉኝ አያያያ ካሴና ታያ ፊቱን ብፈልግ ደጁን ብጠና አትዘም ብሎ አታቀርቅር ብሎ ያረገኝ ቀና ዛሬም የሙጥኝ እሱን እላለሁ የኔስ ኃይሌ የኔስ ጉልበቴ የኔስ ብርታቴ ጌታ እግዚአብሔር ነው። ካለው ተወለድ ወይ ካለው ተጠጋ የሚለው ተረት መች ይገባኛል? ኢየሱስ ካለ ክብር እንዳለ ኢየሱስ ካለ ፈውስ እንዳለ ኢየሱስ ካለ ሁሉ እንዳለ አንተ እባክህ ኢየሱስ ካለ በሰው የወጣ በሰው ይወርዳል በቲፎዞ የወጣ በቲፎዞ ይወርዳል በጩኸት የወጣ በጩኸት ይወርዳል በማግኘት የወጣ በማጣት ይወርዳል የተሰጠውም ሰፈር ላይ ያልቃል የኔ ኢየሱስ ግን በምድረ በዳ ከአለቱ ላይ ምንቃየ ስሙኝማ የኔ ደጋፊ ስሙኝማ የእኔ አቅሜ ስሙኝማ ካለልኝ ከጎኔ ስሙኝማ ማንም ሰው ባይኖረኝ እኔ ምንም ባይኖረኝ ምን ሊጨንቀኝ እኔ ሁሉን የሚያስንቅ በልቶ የሚተካ የልቤ ወዳጅ አለልኝ ጌታ ጨዋቹ ለምን ኢየሱስ አላትሉ ጋሼ ሌቫዳ ሳለ እንግዲህ ማን ነው እስቲ ካብቀኝ እስቲ ነቅንቆ የሚያወርድ ማን ነው እስቲ ማን ነው እስቲ ንገረኛ። ካለው ተወለድ ወይ ካለው ተጠጋ የሚለው ተረት መች ይገባኛል? ኢየሱስ ካለ ክብር እንዳለ ኢየሱስ ካለ ፈውስ እንዳለ ኢየሱስ ካለ ሁሉ እንዳለ መንፈስ ነግሮኛል። አንዴ ጩኸና እባካችሁ ኢየሱስ አለ በሉኛ። በእነዚህ የአስራ አንድ ዓመት ክርስትና ውስጥ ያየሁት አንድና አንድ ነገር ነው። ቀን በጨመረ ቁጥር ክብሩና መንፈሱ በእኔ ላይ ይጨምራል። ለምን ጋትሉኝም በየቀኑ ሙጥኝና ይዤ የምንቀሳቀሰው ራሱን ብቻውን ነው። ከዚህ ውጭ የሚያስፈልግ ሌላ ነገር የለም። በተከታይ ነገር ጊዜ አናባክንም። ኢየሱስ ነው ዋና ኢየሱስ ነው ዋና ኢየሱስ ነው ዋና ኢየሱስ ነው። እንዴት ብዬ ዘመርኩ? ከዛ ነፍሴ እረክታለች ጥጉ ላይ ደርሳለች የህይወት ዋናዋን ኢየሱስን ይዛለች። ነፍሴ እረክታለች ጥጉ ላይ ደርሳለች የህይወት መሪዋን ኢየሱስን ከነጋት ሰው ነፍሴ እረክታለች ጥጉ ላይ ደርሳለች የህይወት መሪዋን ኢየሱስን ይዛለች። በቃኝ በቃኝ
የለም በቃኝ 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 ምንም አልፈልግም ከኢየሱስ ውጪ የሚያረካኝ የለም በቃኝ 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 ምንም አልፈልግም ከኢየሱስ ውጪ የሚያረካኝ የለም ነፍሴ እረክታለች ጋ ብትኖር ነው የመጨረሻው የመጨረሻው አንደኛ ብትሆን እንጀራ በወጥ ተበላለ እንጂ በወርቅ አትበላ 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 ወይ ከሰው የተለየ ልብስ ለብሳለው ብለ ራሱ ቢሆን የሚሸፍነው ገላህ ነው ሌላ ነገርን የሚሸፍን ነገር የለው ስለዚህ የመጨረሻው ጥጉ ላይ ቁጭ ያለ ሰው ከኔ ጋር አንድ ጊዜ በቃኝ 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 ምንም አልፈልግም የሚያረካኝ የለም በቃኝ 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 ምንም አልፈልግም ከኢየሱስ ውጪ የሚያረካኝ የለም ብቻ ኢየሱስ ቤቴካ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ይበቃኛል መንፈስ ቅዱስ ውስጤካ ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ብቻ ኢየሱስ ቤቴካ ሙሉ ነው ሙሉ ነው ይበቃኛል ሙሉ ነው ይበቃኛል መንፈስ ቅዱስ ውስጤካል ሙሉ ነው ይበቃኛል ሙሉ ነው ይበቃኛል ለመጨረሻ ጊዜ ኢየሱስ ጌታ ነው ዋው ዋው